ሰላም ውድ የቻናላችን ተከታታዮች ዛሬ ደግሞ ይዤላችሁ የመጣሁት እንዴት አድርገን ቪዲዮ ብቻ አፕሎድ በማድረግ ገንዘብ እንዴት እንሰበስባለን የሚለውን ማሳያችሁ። እዚህ ጋር እንደምታዩት አፕሊኬሽኗን ከፍቻታለሁ። የአፕሊኬሽኗ ስም ክሊፕ ክላብስ ትባላለች። ፕሌይ ስቶር ላይ ታገኙታላችሁ ወይም ዲስክሪፕሽን ላይ ያስቀምጥላችኋለሁ። እዛ ላይ ገብታችሁ ዳውንሎድ ማድረግ ትችላላችሁ። የክሊፕ ክላብስ የሚሰራው እንደ ቲክቶክ ማለት ነው። የቲክቶክ ቪዲዮዎችን በማየት ብቻ ብር ይከፍላል። እናንተም አፕሎድ ስታደርጉ ደግሞ ይከፍላችኋል ማለት ነው። እንዴት እንደሆነ አጠቃቀሙን አሁን አሳያችኋለሁ። ለቻናሌ አዲስ የሆናችሁ ሰብስክራይብ ማድረግ እንዳትረሱ፣ ላይክ ሼር መደረግ እንዳይረሳ። በመጀመሪያ አፕሊኬሽኑን ስትከፍቷት እንደዚህ ነው ይመጣላችሁ። በጎግል ልግባ፣ በፌስቡክ ልግባ ወይስ በስልክ ቁጥር ልግባ የሚል ይመጣላችኋል። እናንተ የተመቻችሁን አንዱ ምረጡ። ያው እዚህ ጋር ነው በጎግል እየገባው ነው። ትንሽ መጠበቅ ይኖርባችኋል ማለት ነው። ያው እዚህ ጋር እንደምታዩት ሳይን አፕ አድርጌ ጨርሻለሁ። እኔ ዛሬ ሰራሁት $2 አለኝ። እዚህ ጋር እንደምታዩት 1000 ኮይን ደግሞ እዚህ ጋር አለኝ። ያው እዚህ ጋር እንደምታያቸው በቃ የቲክቶክ ቪዲዮ አይነቶች እዚህ ጋር አሉ። ወደ ላይ እያደረጋችሁ ማየት ነው የሚጠበቅባችሁ። እዚህ ጋር ብዙ ቪዲዮዎች ታገኛላችሁ። ይሄን በምታዩበት ወቅት እዚህ ጋር እንደምታዩት ከታች ማለት ነው የምቆጥር አለች። እዚህ ጋር እቺ ነች በቃ ቪዲዮ እያያችሁ መሆኑን ስለሚያውቅ እቺ ስሞላ ሪዋርድ ይሰጣችኋል። ሪዋርዳችሁን ደግሞ ወደ ገንዘብ መቀየር ትችላላችሁ። እሱ እንዴት እንደሆነ አሳያችኋለሁ። እቺን አሁን እስክሞላ ነው ቪዲዮ ማየት ይጠበቅብኛል ማለት ነው። ይሄው እንደምታዩት ካውንት ዳውን እያደረገች ነው። 7 6 5 እያለች እየቆጠረች ነው። እናንተ ቪዲዮ ኮኔክሽንም ስሎ ቢሆን ዝም ብላችሁ እንዲያረጋችሁ ይሄው በቃ ጨረሰች። ድጋሚ 1 ደቂቃ ሳይ ደግሞ ሌላ ሪዋርድ ይመጣልኛል። አሁን እኔ እዚህ ጋር 4 ሪዋርድ አለኝ ማለት ነው። በመቀጠል ጌም ላይ መግባት እንችላለን። ጌም ብቻ በመጫወት እዚህ ጋር ደግሞ ብር መሰብሰብ እንችላለን። እዚህ ጋር ያሉት ሎክ የሆኑ ናቸው። 5000 ኮይን ስገቡ ይከፈቱላችኋል። ሌሎቹ እንዳለ ጌም ናቸው። እነሱን በመጫወትም መሰብሰብ ይቻላል ማለት ነው። እዚህ ጋር ብዙ ጌሞች አሉ። የፈለጋችሁትን ተጫውታችሁ መሰብሰብ ትችላላችሁ። በመቀጠል ደግሞ እዚህ ጋር ሪዋርድ የሚል አለ። ሪዋርዱ ይሄው እዚህ ጋር እንደምታዩት ነው። ይሄኛው እዚህ ጋር ሪዋርዱ 3 ሰዓት ከ26 ጠብቅ ይለኛል። ቀደም ስለተቀበልኩ ማለት ነው። እዚህ ጋር ኦፕን ይሆንልኛል። ቀደም ይሄኛውን ነክቼ ላሳያችሁ። ይሄው እዚህ ጋር ሪዋርድ እየሰጠኝ ነው። 83 ኮይን ሰጥቶኛል። እዚህ ጋር ደግሞ ትኬት ሰጥቶኛል ማለት ነው። አሁንም ትኬት ሰጥቶኛል። አሁንም ትኬት ሰጥቶኛል እና 140 ኮይን ሰጥቶኛል ማለት ነው። የሁሉ ነገር በአንድ ሪዋርድ አገኘው ማለት ነው። ከዚህ ተወጡና እዚህ ጋር ደግሞ 2 ሪዋርድ አለኝ። ሁለቱን ሪዋርድ እንዴት እንደምትጠቀሙ ላሳያችሁ ነው። ያው እዚህ ጋር 85 ሰጠኝ። አሁንም 85 ኮይን ሰጠኝ። አሁንም 72 ኮይን ሰጠኝ። ያው እዚህ ጋር ኦፕን አጌን እንለዋለን። አንድ ቻንስ ስላለን ማለት ነው። ያው እዚህ ጋር እንደምታዩት ፕላስቱና 59 30 ኮይን ሰጠን ማለት ነው። ከዚህ እንወጣለን። እዚህ ጋር አንድ ሪዋርድ ይቀረኛል። እሱንም መጠቀም እችላለሁ። ያው እንደምታዩት 138 ኮይን ሰጠኝ ማለት ነው። እዚህ ጋር የምታያቸውን ኮይኖች ለተለያየ ነገር መጠቀም እንችላለን። እዚህ ጋር ፍሪ የሚል አለ። እዚህ ጋር ሪፈራል ሊንክ ማለት ነው። ሌላው ደግሞ እዚህ ጋር ማሳያችሁ ሪደም የምትላለች እሷን በመጫን እዚህ ጋር ኢንተር ኮድ የሚል አለ። እኔ ቀደም ስላስገባው አይሰጠኝም። ቁጥሩን ዲስክሪፕሽን ላይ ስራ አስቀምጥላችኋለሁ። እሱን ስታስገቡ $1 ይሰጣችኋል ማለት ነው። ሌላው እዚህ ጋር የአማዞን ትኬቶች ምናምን የተለያዩ ነገሮች አሉ። እነሱንም ማሸነፍ ትችላላችሁ ማለት ነው። እዚህ ጋር እንዳያችሁት ሌላው ደግሞ እዚህ ጋር ሚ የምትላለች ከታች ማለት ነው። እሷን በመጫን እዚህ ጋር ያው እንደምታዩት ማይ አፕሎድ የሚል አለ። እቺን ማይ አፕሎድ አንዴ በመንካት ያው እዚህ ጋር እንደምታዩት እኔ አሁን አንድ ቪዲዮ አፕሎድ አድርጌያለሁ።
686 ሰው አይቶልኛል በአንድ ቀን ውስጥ ማለት ነው። 125 ሰው ክላብ ሰጥቶኛል። ይሄንን በመስጠቱ ደግሞ 125 ክላብ 125 ኮይን ይሆናል ማለት ነው። ቀደም ያንን ኮይንም ተቀብያለሁ ማለት ነው። ሌላ ቪዲዮ ደግሞ አፕሎድ ማድረግ ከፈለጋችሁ ይኸው እዚህ ጋር እንደምታዩት አፕሎድ ፍሮም ጋላሪ የምትለውን ትጫናላችሁ። ከዛ በመቀጠል ከጋላሪ ላይ መርጣችሁ ከፈለጋችሁ ደግሞ ቲክቶክ ላይ ያሉ ቪዲዮዎችን ታወርዱና ወደዚህ ነገር ግን እዚህ ጋር እንደምታዩት ቲክቶክ ስታወርዱ የራሱን ወተርማርክ ያስገባል እዚህ ጋር እንደምታዩት ማለት ነው። ይሄንን መልቀቅ አትችሉም። ወተርማርኩን መቁረጥ አለባችሁ ማለት ነው። እሱን እንዴት እንደምቆርጡ አሁን አሳያችኋለሁ። ከዛ ካወረዳችሁት በኋላ እዚህ ጋር መልቀቅ ትችላላችሁ ማለት ነው። በክላቡ ቁጥር ኮይን ይሰጣችኋል ማለት ነው። ጌሞቹን መጫወት ትችላላችሁ። የተለያዩ ጌሞች አሉት። ቪዲዮቹን ደግሞ በማየት ይከፈላቸዋል ማለት ነው። አሁን እዚህ ጋር እንዴት ወጪ እናደርጋለን ለሚለው ደግሞ እዚህ ጋር $2 የምትላለች እሷን እንጫናለን። በመጀመሪያ ያው እንደምታዩት $10 ሲደርስ ወጪ ማድረግ ትችላላችሁ። በአንድ ትደርሳላችሁ። ይሄ በጣም ሚኒመም ዊዝድራው ነው። 10 15 20 እያላችሁ በቀን $50 ድረስ መስራት ትችላላችሁ ማለት ነው። ፔመንታችሁ የምትቀበሉት በፔፓል ነው። ፔፓል አካውንት ሊኖራችሁ ይገባል። ፔፓል አካውንት እንዴት እንከፍታለን የምትሉ በሚቀጥለው ቪዲዮ አሳያችኋለሁ። በብራችሁ ደግሞ ኮይን መግዛት ትችላላችሁ። ይኸው እዚህ ጋር እንደምታዩት ማለት ነው። የተለያዩ ነገሮች አሉት። አሁን ቪዲዮ እንዴት ማቁረጥ እንችላለን ወደሚለው እንግባ። ይኸው እዚህ ጋር እንደምታዩት ክሮፕ ኤንድ ትሪም ቪዲዮ የምትላለች እቺ በቀይ ያለባት ማለት ነው። እሷን ታወርዷታላችሁ። ይኸው እዚህ ጋር እንደምታዩት እንዴት ክሮፕ እንደምታደርጉ ያሳያችኋል። እሷን ካወረዳችሁ በኋላ ያው ክሮፕ ትሪም የምትላለች በእሷ አርጋችሁ ከቲክቶክ ቪዲዮ ካወረዳችሁ በኋላ ክሮፕ አርጋችሁ መልቀቅ ትችላላችሁ ማለት ነው።